ቅዱሳን ወገኖች ይህን ትምህርት ካዳመጣችሁ በኋላ የእናንተ ደግሞ ኃላፊነት ሪስፖንሲቢሊቲ እንደ እግዚአብሔር ቃል ከበጎ ነገሮች ጋራ ተባበሩ አይደል? በክፉ ነገር ደግሞ አትተባበሩ አይደል የሚለው? በመልካም ነገር ተባበሩ። ስለዚህ ይህ የመንግስቱ ቃል ለሌሎች ደግሞ እንዲደርስ የሁላችን ኃላፊነት ስለሆነ ሳብስክራይብ ሼር እና ላይክ በማድረግ አገልግሎታችንን ለሌሎች ሰዎች እንዲደርሳቸው እንዲማሩበት እንዲታነጹበት እንድታደርጉ አበረታታችኋለሁ። ከልጅነታችሁ ጀምሮ በዚህ አገልግሎት በእኔ አገልግሎት የታነጻችሁ ኢትዮጵያ ውስጥ ያላችሁ በተለያየ አፍሪካ ሀገር ያላችሁ አውሮፓ እስራኤል አሜሪካ ካናዳ ኤዥያ በዚህ ትምርት ሴቶች ወንድሞች እህቶች ብዙ አመት በዚህ ትምርት የታነጻችሁ ይሄንን አገልግሎት የምታቁ ይሄንን አገልግሎቴን ደግሞ በደንብ ምስክሮች የሆናችሁ ሰዎች በእያላችሁበት ሳብስክራይብ ሼር እና ላይክ በማድረግ መንፈሳዊ ድርሻዎቻችሁን ተወጡ። በጸሎት ደግሞ መልክቱ ለሰዎች ልብ እንዲደርስ ዞን ባውን ሰዓት ሰዎች ጠንካራ ነገር አይደለም ፈልጉት ሻለው የሆነ ስጋዊ የሆነ ነገር ነው። እኛ ደግሞ ብርሃን ነው መስጠት ያለብን እግዚአብሔርን ቃል ነው መስጠት ያለብን የዘላለም ህይወት ነው እንዲያገኙ መንገር ማስተማር ያለብንና ሼር ሰብስክራይብ ላይክ ማድረጎን አይርሱ። የታምላክ ይባርካችሁ። ቅዱሳን ወገኖች እንደገና በድጋሜ ተገናኝተናል። ትምህርቱን እንቀጥላለን። ቅድም እንዳቆም ነው ወደ ሰማይ ወይም ደግሞ ወደ ዘላለም ህይወት ወይም ወደ ተፈጠርንበት የእግዚአብሔር ክብር ውስጥ ለመድረስ መጽሐፍ ቅዱስ ምንድን ነው የሚያስተምረን ነው። አንድ አባባል አለ። ሮም ድሮ ከሰለጠኑት ሙም ከሚባሉ ከተሞች ዲዛይናቸው በጣም ከሚያምር ከተሰሩ ከተሞች በጣም ተፈላጊ ውብ ከተማ የተሰው የሚደነቅባት ከተማ በድሮ ሮም ነች። እና ምን ይባላል? All roads takes you to Rome. ሁሉም መንገዶች ወደ ሮም ይወስዳሉ ይባላል። ሁሉም መንገዶች እና የድሮ የሁሉ ነገር መናኸሪያ የሰው ልጆች ሁሉ ሄደው መጎብኘት፣ ማየት፣ መነገድ፣ መማር የሚፈልጉት ሮም በሰለጠነች ጊዜ ሮም እና ሁሉም መንገዶች ወደ ሮም ይወስዳሉ የሚባል ተረት ወይም ምሳሌያዊ አነጋገር እስከሚወጣላት ላቅ ያለች ነበረች። ይህን የምናገረው ምሳሌው በዚህ በዮሐንስ ወንጌል ምዕራፍ 5 ላይ አንድ ቃል ላምብላችሁ ቁጥር 39 እና 40 ላይ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ። አሁን ስለ ዘላለም ሕይወት ነው ያወራናል። እና ለሚከተሉት በዛን ጊዜ ትምህርቱን ለሚያደምጡት ፈሪሳውያን፣ ጸሐፍት፣ አይሁዶች ተከታዮቹ ከትላልቅ እስከ ትናንሽ እንዲህ ዲፍረንት ታይትሎች ኢቭን ራባዮች መምህሮች የምኩራብ አለቆች የሚሰሙት ነበር። ምንድን ነው ያላቸው? እናንተ
መጽሐፍትን በመመርመር የዘላለም ሕይወት እንዳለ ታውቃላችሁ እና መጽሐፍትን ትመረምራላችሁ። ነገር ግን ወደ ዘላለም ሕይወት አልመጣችሁም፣ አልደረሳችሁም ይላችኋል። ምክንያቱን እዛው ሲያስቀምጠው እነዚህ የዘላለም ሕይወት የሚሰጡት ትምህርቶች፣ መገለጦች በመንፈስ ቅዱስ ነቢያት፣ በመንፈስ ቅዱስ አባቶች ያ የጻፉት መላእክትን መጥተው የተናገሩት እነዛን ነው የምትመረምሩት፣ ድጋውት የምታደርጉት ምን ለማግኘት? የዘላለም ሕይወት። ስለዚህ ሴኩላር ኖውሌጅ አይደለም እያወራን ያለ ነው ማለት ነው። ኢዝ ኖት ቶኪንግ አባውት ደ ሴኩላር ሬልም ደ ሴኩላር ወርልድ ደ ሴኩላር ቲችንግስ ኤንድ አስፔክትስ። ስለ መለኮታዊ የዘላለም ሕይወት የሚሰጡ ነገሮች ናቸው። ሶ ለዚህ ነው መጀመሪያ የዘላለም ሕይወት ነው መንፈሳዊ ሌብልን ማወቅ። የሰው ልጅ ከመብላት፣ ከመጠጣት፣ ከማጌጡ፣ ከመነገዱ በላይ ማወቅ፣ ከማትረፉ በላይ ማወቅ ያለበት መንፈሳዊ ሌብል ነው። ከዛ በኋላ ጥበብ፣ ከዛ በኋላ እውቀት፣ ማስተዋል፣ ከማስተዋል በኋላ እውቀት እያለ ይሄዳል። አሁን ወደ ዋና ኮንት ንምጣ። ግን እነዚህ መጽሐፍቶች ወደ እኔ ካልመሯችሁ የዘላለም ሕይወት ወይም መጽሐፍቶቹ አልገባችሁ ወይም መጽሐፍቶቹን አላመናችኋቸው ወይም መጽሐፍቶቹን በሕይወታችሁ አልተገበራችሁት። ያን መጽሐፍት ሁሉ እነዚህ የዘላለም ሕይወት የሚሰጡት መጽሐፍት ፍሮም ደ ቢግኒንግ ፍሮም ደ ኦሪጂን ደ ጀኔሲስ አፕቱ ደ ላስት ቡክ ኦፍ ደ ሬቨሌሽን ሰማይ ተከፈተ፣ መላእክት ከሰማይ መጡ፣ ለአብርሃም እግዚአብሔር ተገለጠለት፣ ለያዕቆብ እግዚአብሔር ተገለጠለት፣ ለይስሐቅ እግዚአብሔር ተገለጠለት፣ ከዛ ለነ ዳንኤል፣ ለነ ሕዝቅኤል ተገለጠላቸው፣ ለነ ነህምያ ተገለጠላቸው። ዋት ኤቨር ኦል ዲስ ኦብጀክትስ የዘላለም ሕይወት ለመስጠት እንጂ ዕብራዊ ሆነው ጥሩ ነጋዴ ሆነው ጥሩ ሀብታም ሆነው ጥሩ በልተው ርስት ወርሰው እንዲቀመጡ ብቻ። ለዚህ ነው ቅድም ሁሉም መንገዶች ወደ ሮም ይመራሉ እንደተባለው በድሮ ተርም፣ በዚህ በመንፈሳዊ ደግሞ ኦል ስክሪፕቸርስ ሕይወት ያለበት ስለ ሕይወት የተጻፉ መጽሐፍት ሁሉ የሚያወሩት ስለ ክርስቶስ። ታዲያ ይሄ ከሆነ እግዚአብሔር ልጅ ይሄን ካለ ለምንድን ነው አንዳንድ አዋልድ መጽሐፍቶቻችን ተረፈ መጽሐፍቶቻችን ስለ ክርስቶስ የማይናገሩት መጽሐፍት ይዘን ምንታገለው? ሮንግ መንገድ የምንሄደው ለምን? ለምንድን ነው ስለ ሃይማኖት ምንቀር? የመላእክት ትኩረት ኢየሱስ ክርስቶስ ጋር እንድንደርስ ነው። ገብርኤል ከመጣ ስለ ክርስቶስ ሊናገር ለማርያም ያበሰራት የሕዝቡን ሁሉ ኃጢአት የሚያድን ጌታ አዳኝ ተወልዷል። የምስራቹ ለዳንኤል መጥቶ መልአኩ ከገለጠለት ያሳየው the highest climax ትንቢተ ዳንኤል ምዕራፍ 7 ቁጥር 13 ላይ የሰው ልጅ የሚመስል በላይ በሰማይ ከአባቱ ዘንድ የተላከ የተገለጠ ወደ እኔ የመጣው የሰው ልጅ የሚመስለውን አየው። ያ መጨረሻ በምድርና በሰማይ ያለው ሁሉ የሚጠቀልል መንፈሳዊውንም ምድራዊውንም ዓለም አሸንፎ የዘላለምን መንግስት የሚመሰርተው የእግዚአብሔር የመጨረሻው ዓላማው ዓለምን ሁሉ በክርስቶስ መጠቅለሉ እንደሆነ
ይሄንን ጳውሎስ እንዳስተማረ መጀመሪያ ይሄን ትምርት ያገኙት ከትንቢተ ዳንኤል ምዕራፍ 7 ላይ። ምክንያቱም ዳንኤል አንድ ነገስታትን አየ። የዘመናት የሚነሱ ነገስታት፣ በዘመናት የሚነሱ ሀያላን ሀገሮች እስከ ዓለም ፍጻሜ ድረስ የትኛው ዓለም የትኛው መንግስት እንደሚነሳ፣ ከዛ በላይ እነዛ ዓለማት ከጀርባቸው መንፈሳዊ ዓለም እና መንፈሳዊ መንግስት እንደሚመራቸው እናቃለን። እያንዳንዱ የዚህ ዓለም መንግስት የሚመራው ከጀርባው ሌላ ወይ የእግዚአብሔር መንፈስ አለ ወይ የሰይጣን መንፈስ። Everything is governed by the spirits, really, the spirit kingdom. ዳንኤል ላይ ያንን ያየ የፋርስ እና የሜዶን አለቃ ይለዋል። በምድር ላይ የፋርስ እና የሜዶን አለቃ ሶ እነ ዳንኤል መሲሁን ነው መጨረሻ ላይ የገለጠው። ስለ ዳንኤልን ስናነብ የሚደመደመው መደምደሚያው ክርስቶስ። የዳዊትን መዝሙር አጥንተን አጥንተን ስንጨርስ የመድኃኒቴ አምላክ ስለ መሲሁ ነው የሚናል። ኢሳያስን አንብበን ጥልቁ በደንብ በጥልቀት ስንገባና ስንመረምረው ስለ መሲሁ ስለ በደላችን መድቀቁን ስለ ኃጢአታችን መገፋቱን ያም ደግሞ ለእኛ ለኃጢአት ስርየት መሆኑ የሚናገር። ስለዚህ በዚህ ክፍል ጌታችን መድኃኒታችን ኢየሱስ ክርስቶስ እያንዳንዱ የዘላለም ሕይወት የሚሰጡት መጽሐፍት ከመዝሙርም ይሁን ከዘፍጥረትም ይሁን ከምሳሌም ይሁን ከነቢያትም መጽሐፍ ብሉይ ኪዳን በአራት ክፍሎች ነው የሚከፈለው። የመጀመሪያው አምስቱ የሙሴ መጽሐፍት የሚባሉት ወይም በዕብራይስጥ ታልሙድ የሚሏቸው ናቸው። ከዛ በኋላ የመሳፍንት መጽሐፍት አሉ። እነሱም ሁሉ በታሪክ ውስጥ ነው የሚያስገባቸው። ቀጥሎ መዝሙርና ቅኔዎች የሚላቸዋል። ከመዝሙረ ዳዊት፣ መጽሐፈ ምሳሌ፣ መክብብ እና መሀል መሀልዬ የሰለሞን ይዞ እነዚህ ደግሞ የመዝሙር መጽሐፍቶች ናቸው። አራተኛው ክፍል ከኢሳያስ ጀምሮ የተጻፉት ትንቢቶች ናቸው። እንግዲህ እነዚህ ውስጥ አንኳሩ አብይ ነገሩ መጨረሻው ሚስጥሩ ብትመረምሩት የዘላለም ሕይወት ለማግኘት እዛ ውስጥ እኔን ካላገኛችሁ የዘላለም ሕይወት አታገኙ። የትኛውም ሃይማኖት ውስጥ ሄደህ ኢየሱስ ክርስቶስን ካላገኘህ ወደ ክርስቶስ ካልመራ የዘላለም ሕይወት ጋር የእግዚአብሔር መንግስት ጋር አትደርስ አታየውም የሚለው ነው። ስለዚህ በዚህ በዮሐንስ ወንጌል ምዕራፍ 5 አሁን ባነበብኩት ቁጥር 39 ጀምሮ የሚናገረው ይሄ ነው። ወደ ሁለተኛው ከዚህ ቀጥሎ የሚያሻግረን ነጥብ ላንሳ። በረምሱ አዲስ ኪዳን ላይ ጌታችን ኢየሱስ ክርስቶስ ቤተ ክርስቲያንን የመሰረተበት ቤተ ክርስቲያን ነች። እንግዲህ አዋጅ ነጋሪዋ፣ አስተማሪዋ፣ አመልካቿ እንደውም የክርስቶስ አካሉ ነች ነው። አሁን ለእኛ ቤተ ክርስቲያን የሂውማን ኦርጋናይዜሽን አድርገናታል። እንደ ኮሚኒቲ ነው የሚመስለው። የኮሚኒቲ ሀበሻ ኮሚኒቲ ወይም የሚስማማ አንዳንድ ሰው እንደውም ወይ የሰው ብዙ ስለሆነ ነው የሚሄደው ወይ ሰው የሚስማማው ሰው ስላለ ነው እዛ ቸርች የሚመርጠው። ግን በዛ ኮንቴክስት አለ ነው ቤተክርስቲያን ያለችው። ሰው አይመሰርታትም። አሁን ሰው ተነስቶ ሄዶ አይታችኋል ቸርች መሰርታለሁ ቸርች ጀምራለሁ ሲል ይሄ ቀልድ ነው፣ ይሄ ወንጀል ነው፣ ኃጢአት ነው፣ ወደ ሲኦል የሚወስድ ፍርድ ውስጥ የሚያስገባ ስህተት ነው። ቤተ ክርስቲያን በተጠሩ የተከላት ክርስቶስ ነው። እነዚህን የተተከሉ ቤተ ክርስቲያኖች ደግሞ ራሱን የሚገልጥበት በእነዚህ በአምስቱ ኦፊሶች ነው። ኤፌሶ ምዕራፍ 4 ላይ
ቁጥር 13 ከአንድ እስከ 13 ያለውን አንብቡት። ወደ ታች ከሰማይ ወደ ምድር ከምድርም ደግሞ በመስቀልን ሞት ሄዶ ወደ ሲኦል ሄዶ ነፍሳትን ከዛ ሲያወጣ ጌታችን ኢየሱስ ክርስቶስ ዋጋ የከፈለበት ምርኮን ማርኮ ይላል። ወደ ታች ከወረደ በኋላ ምርኮን ማርኮ አለቅነትና ስልጣናትን ሁሉ ገፎ ድል አድርጎ በባቱ ቀኝ ከተቀመጠ በኋላ ያቺ የመሰረታት ቤተክርስቲያን ሰዎችን ወደ እግዚአብሔር እንዲመሩ፣ ወደ እግዚአብሔር መንግስት፣ ወደ ዘላለም ሕይወት እንዲመሩ አምስት ኦፊሶች ሲከፍትናል። አንዳንዶቹን ሐዋርያት፣ አንዳንዶቹን ነቢያት፣ አንዳንዶቹን መጋቢዎች ወይም ፓስተሮች፣ አንዳንዶቹን አስተማሪዎች፣ አንዳንዶቹን ወንጌላውያን። እነዚህ ናቸው የተሰጡት። አሁን እነዚህን ምርኮን ማርኮ ለቤተ ክርስቲያን ሰጠን። ሰጪው እግዚአብሔር። ሰዎች ናቸው ግን በስብዕናቸው ሰው ነው ያሉ። በተሰጡት በተገለጠላቸው በተላኩት ሚሽን በበራላቸው ብርሃን ባወቁት እውቀት በተላኩበት መላክ አውቶሞቲ መላክ አለባቸው። ካልተላኩ እንደተሰብከው ከአብ ዘንድ በመንፈስ ቅዱስ መመረጥ አለባቸው። አሁን በእጅ ምርጫ፣ በሰው ፍላጎት፣ በህዝብ ቁጥር አንዳንዱ አኩርፎ ሄዶ ነው ቸርች የሚጠፍ፣ ወይም በባህል ወይም በቋንቋች የሚስ ነው እዛ ሰው። አሁን እዛ ጋር አይደለም ዋናው ኮንሴፕቱ ያለ። እነዚህን ምርኮ ማርኮ ለቤተ ክርስቲያን ሰጠ ይላል። ተልከው ተጠርተው ደልጌት ተደርገው አውቶራይዝ ሆነው ነው የተሰጡት። ይሄ ስጦታ፣ ይሄ ጥሪ፣ ይሄ መንፈስ፣ ይሄ ኦብሊጌሽን፣ ይሄ ኃይል ወዴት ሰዎችን ምን ለማድረግ ነው? ቤተ ክርስቲያን ውስጥ ምን ነርቸር፣ ምን ሬቨሌሽን፣ ምን ቲችንግ፣ ምን ኢምፓርቴሽን ለማምጣት ነው? ኦብጀክቲቭ ምንድን ነው? ወዴት እንዲወስዱ ነው? ወገኖቼ እያንዳንዱን ነገር ረጋ ብለን በጥንቃቄ ብናየው ብዙ ንስሐ የሚያስገቡ ነገሮች፣ ብዙ ሸፍተናል። የሽፍታዎች መናኸሪያ ቤተክርስቲያን፣ የአመፅ የቋየጥን የፍክክር የኢጎ የታይትል የጥቅም። መጽሐፍ ቅዱስ ግን ቅድም ወደ ሰማይ ወደ መጨረሻው መገለጥ፣ የመጨረሻው መገለጥ ምንድን ነው? መጨረሻው መገለጥ መላእክትን ማወቅ ነው፣ መላእክትን ማየት ነው። የመጨረሻው መገለጥ መገዳም ሄዶ መቀመጥ ነው። መጨረሻው መገለጥ እኔ ነቢይ ነኝ ሐዋርያ ነኝ ብሎ ወይም ጳጳስ ነኝ ቄስ ነኝ ወይም ፓስተር ነኝ ብሎ መቀመጥ ነው። የመጨረሻው መገለጣችን መፈወስ ነው። እነዚህ ሁሉ ኦብጀክቲቮቹ እሷል። ይህን ቃል ቁጥር 13 ላይ ሄደን ስናነብ በኤፌሶን ምዕራፍ 4 ቁጥር 13 ላይ ልክ ቅድም እንዳወራውላችሁ እነዚህ ነገሮች አንድን ሰው በክርስቶስ አምጥቶ ሙሉ ሰው ማድረግ፣ የመጨረሻው የክርስቶስ ራስ አካል ውስጥ ማስገባት። ኦብጀክቲቭ አንድን ሰው በክርስቶስ ኢየሱስ
በመላእክት ኃይልም በሰማዕታት ኃይልም በራሳችን ፍላጎት ኃይልም በባህላችን ኃይልም በነገዳችን ኃይልም በቋንቋችን ኃይልም በታሪካችን ኃይልም በፍላጎታችን ኃይልም በወገናችን ኃይልም በክርስቶስ ኢየሱስ ብቻ። ምክንያቱም ቅድም ሳነብ ዮሐንስ ወንጌል ምዕራፍ 5 ላይ ያነበብኩት ክፍል እናንተ በመጽሐፍት ሕይወት ያላችሁ ስለሚመስላችሁ መጽሐፍትን የዘላለም ሕይወት ለማግኘት ትመረምራላችሁ። ጥሩ ነው። የዘላለም ሕይወት ለማግኘት ቅዱሱን መጽሐፍ ማጥናት፣ መመርመር፣ ማንሰላሰል ይጠቅማል። ግን ያንን ነገር መጽሐፍቱ ሲመረመር መጽሐፉ ሲከፈት ኢየሱስ ክርስቶስ ይታየናል። ነው ስላንዱ መልአክ ተናግረን የሚወርደው ቄሱ ወይ ስለ ሰማዕቱ ተናግረን ነው የምንወርደው? ነው ስለ ጊዮርጊስ ነግረናቸው ነው የምንወርደው? ኢዛ ዘ ኦብጀክት ወደር ዘ ቲቺንግ ዳት አፖስትልስ ወዝ ቲቺንግ አባውት። ያ ነው የሐዋርያት ስራ የሚያስተምረን? ያ ነው መላእክት መጥተው የነገሩን ያስተማሩን? ያን መንፈስ ቅዱስ ራሱ ደግሞ እግዚአብሔር አብ ስለ ልጁ ስለ ኢየሱስ ክርስቶስ የተናገረው? ብዙ ንስሐ የሚያስገቡ ነገሮች ናቸው፣ መፈተሽ አለባቸው። ስለዚህ አንድን ሰው ወደ ክርስቶስ ምልአት አምጥቶ የዘላለም ሕይወት የሚያገኝበትን የክርስቶስን ማንነት የክርስቶስን የመስቀሉን ሥራ የመስቀሉ ሥራ ሲባል ብዙ ጊዜ በቃ በመስቀል ላይ ሞተ የሚለው ነገር ነው የሚታየን። በዛም ብዙ ምስጢር አለ። አንድ ጊዜ ዮሐንስ መቼም ከዮሐንስ በቀር በጣም በቅርበት በስጋ ወራት ጌታ ኢየሱስ ክርስቶስ በስጋ ወራት በነበረበት ጊዜ እስከ መስቀል ድረስ አብሮ የተጓዘ በጣም ቅርቡ የሆነ ሰው ከደቀ መዛሙርቱም በጣም በጣም የቀረበው ዮሐንስ ነው። ሐዋርያ ዮሐንስ እንደ ዮሐንስ በቅርበት በፊዚካል ባሪ አታችመንት ጌታ ኢየሱስ ክርስቶስን የቀረበ ምስጢረኛ የለም። ጌታ ግን መገለጡን እዛ ጋር ብቻ አላቆመም። ምክንያቱም ዮሐንስ በስጋ የተገለጠውን ኢየሱስ ክርስቶስን ነው ያየው። ግን ያ በስጋ የተገለጠው ኢየሱስ ክርስቶስ በመለኮታዊው ዓለም በመንፈሳዊው ዓለም በትልቁ በክብሩ ዓለም በክብሩ ማንነቱን ገና አልታየው። ስለዚህ ዮሐንስ ራእይ ምዕራፍ 1 ላይ እንሄድና ያንን ምስጢር ደግሞ እንመረምር። ምን ይላል ዮሐንስ? በመንፈስ በጌታ ቀን በመንፈስ ነበር። በጌታ ቀን በመንፈስ ነበር። አሁንም ይሄን ከመሄድ በፊት ያዕቆብ ለጽድቅ ሲጓዝ ነው ሰማይ ጥቅ ይሄም ሰው በጌታ ቀን በመንፈስ ነው ያለው። ከጌታ ብን ጋር ነበር እስከ መስቀሉ ድረስ የሄደው ደቀ መዝሙር አንድ ብቻ ነው እሱ ዮሐንስ። ግን ዮሐንስ ገና ያልበራለት ስለ መንፈሳዊው ዓለም ገና በደንብ እንዲታየው ያ በስጋው ዓለም በስጋው ወራት የመስቀሉ ላይ ሲያየው ደሙን ሲያፈስ ያየው ምን ማለት ነው? ምስጢሩ በሰማይ ሲጣል በመንፈሳዊ ዓለም የኢየሱስ ክርስቶስ ደም ሲፈስ ሲንጠባጠብ ሲቸነከር መንፈሳዊ ዓለም ምን እየሆነ ነው? እሱን ማሳየት ስለወደደ እግዚአብሔር በጌታ ቀን በመንፈስ ነበር። አንደኛ እያንዳንዱን ነገር ከመንፈስ በመንፈስ ሳንቀበል የምንናገራት ነገር ሁሉ ወንጀል ነው፣ አደጋ ነው፣ ኃጢአት ነው፣ እስከ ሲኦል ሊወስደን ይችላል።
ትጠይቃል። ነገ ካባህን አስወልቆ እግዚአብሔር ያቆማል። ነገ ታይትልህን አቁመህ አውጥተህ በእግዚአብሔር ፊት ትቆማለህ። It's a matter of time. 70 ዓመት ይሆናል፣ 90 ዓመት ይሆናል፣ 60 ዓመት ይሆናል፣ 80 ዓመት ይሆናል። You will go there. You will see God in front of. በፊቱ ትቆማል። በፊቱ ቆማል። በምን ነበር ይላል? በመንፈስ። እዛ በኋላ ራእያ እንደ ብዙ ውሃ ድምጾች የሚያስፈራ ግርማ ሞገስ ያለው ምድርና ሰማይን የሚያንቀጠቅጥ ያንን ለመግለጽ ነው። ያንን የተጠቀመው እሱም አይገልጸውም። መቼም ቋንቋ ከዚህ በላይ ስለሌለ ነው እንጂ ሌላ ቋንቋ ቢመጣ ሌላ ተርሚኖሎጂ ቢኖረው ሌላ ተርሚኖሎጂ ይጠቀማል። እንደ ብዙ ውሃዎች አይሚል በቃ እንደሚያስገመግም ድምፅ ግርማ አስፈሪ የሆነ ድምፅን ሰማው። ድምፁ የመጣበትን ለሰማውበት ጦር ስል ፊቱ እንደ ፀሐይ የሚያበራ ፀጉሩ እንደ በረዶ የነጻ አይኖቹ እንደ እሳት ትንታግ ወገቡን በወርቅ መታጠቂያ የታጠቀ እግሮቹ እንደ እቶን እሳት የነጠው በሰባት መቅረዞች መካከል ሰባቱ አብያተ ክርስቲያናት ያን ኤፌሶን ምዕራፍ 4 ላይ ጳውሎስ ለሰባቱ አብያተ ክርስቲያናት በአፉ ስለታም ሰይፍ ቃሉ ነው፣ መንፈሱ ነው፣ አውቶሪቲው ነው። ይሄ አየሁ ይላል። ይሄን ካየ በኋላ ራእይ ምዕራፍ 5 ላይ ሲደርስ ነው ዮሐንስ ማልቀስ ጀመረ። ይህን መጽሐፍ ማን ነው የሚፈታው? እንደ ዮሐንስ ጌታን የተከተለ እስከ መስቀል ድረስ ይሄዳል ያስለቀሰው በዛ ጽድቅ ሲያየው፣ በዛ ብርሃን ልክ ሲያየው፣ በዛ የእግዚአብሔር ክብር ልክ ሲያየው ራሱ እንደጠፋ ኢምንት ሆነ። በደሉ ታየው፣ ስህተቱ ታየው። እኔ ሴንስ ንጹሕ ዮሐንስ ጌታን የተከተለ ዮሐንስ ደነገጠ። ሰው በእግዚአብሔር ፍርድ ውስጥ ነው ያለ። ነፍስ የምታለቅ ሰው ያን ጊዜ ጌታን ስናየው በትክክል መንፈሳችን እግዚአብሔርን መንፈስ በንስሐ ሲነቃ እውነተኛ የንስሐ ለቅሶ ነው የሚመለስ። አሁን ቸርች የሚሰበሰበው ሰው ለንስሐ ስብከታችንም ወደ ንስሐ ያመጣ ወደ ሰማይ አይወስዱት። ትምህርታችን የነቢይነት ትምህርታችን ወደ ክርስቶስ አልመጣ። የሐዋርያነት ታይትሉን ይዘነዋል፣ ክርስቶስን አላመጣ አልገለጠም። ጳጳሱ ክርስቶስን አልገለጠውም። ፓስተሩ ክርስቶስን አልገለጠም። ሁላችንም የራሳችንን ታይትል፣ ዙፋን፣ ክብር፣ ስልጣን ይዘን የተቀመጠ። ዮሐንስ ግን እያወራ ያለው ሌላ። አለቀሱ። ይህን ማተም የሚፈጠማን ወዮ ጠፋ፣ ወዮልኝ። የዘላለም ህይወት ማለት ይችላል ከዘላለም ፍርድ ለዘላለም በሲኦል ውስጥ ከመውጣት ከእግዚአብሔር ፍርድ ውስጥ መግባት እጅግ አስፈሪ ስለሆነ ነው ያለቀሰ። አትፍራ፣ ይዞ አታልቅስ። የይሁዳ አንበሳ ማህተሙን ሊፈታ ድል ነስቷል አለ። ወዲያውም እንደታረደ በግ ቆሞ በዙፋኑ ፊት አየሁ። በዙፋኑም ላይ የተቀመጠው ደግሞ መጽሐፉን ይዞ አየሁ። ከቀኝ እጁ ሄዶ ያ በጉ መጽሐፉን ወሰደው፣ ማህተሙንም ፈታ። እዛ በኋላ ሽማግሌዎቹ መላእክትን ለታረደው በግ አክሊላቸውን አውጥተው ክብራቸውን ጥለው ሲደፉለት እውነተኛ የልብ ስግደት ወርዝ ኢናፍ ብለው ሲሰጡት፣ እኛ በራሳችን ክብር ክርስቶስን ከመድረክ ላይ አውጥተናል።
መድረክ የዳንስ መፈንጫው አሁን ሀገራችን ኢትዮጵያ ምናያቸው ነገሮች እሚያሳዝኑ ናቸው። በየኢትዮጵያ ቸርቾች መድረክ እምናየው ነገር ንስሐ የሚያስገባ እንጂ የሚያስጨፍር ነገር አይደለም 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 አይደለም። ዳንስ ዓለማዊ ዳንስ ነው። ዓለማውያን የሚደንሱትን አይነት ዳንስ፣ ለዝሙት የሚደነስ ዳንስ፣ ስካር ቤት የሚደነሰውን ዳንስ ነው። ዓለም ውስጥ ያለውን ማለት አይዘመር ሆታ አይኑር እየዘለልን አናምልክ አላልኩም። እያወራሁት ያለው ለስትፉል የሆኑ ዳንሶች ናቸው። በየቸርች ውስጥ ዝማሬ ወደ ክርስቶስ ነው፣ የክርስቶስ ላይ ያተኮራል። የምንበላው የምንጠጣው ነው እያስለቀሰን ያለ። ስለ ኑሯችን ነው የተዘመረልን። ያንን ነው ኮንፈረንስ እያልን ያለ፣ ያንን ነው መነቃቃት እያልን ያለ። ዮሐንስ ውስጥ ድረስ ሲገባ የሚያስለቅስ ነገር አይቶ አታልቅስ፣ አታልቅስ። ለኃጢአታችን፣ ለበደላችን፣ ለኢኒኩቲያችን፣ ለስንፍናችን በማወቅም ባለማወቅም ለተደረገው ሁሉ ኃጢአታችን የፈሰሰ ኃጢአታችንን የሚያነጻ ማንጻት የሚችል መቀደስ የሚችል ከአባቱ ጋር የሚያስታርቀን የእግዚአብሔርን ቁጣ ከኛ ላይ የሚያነሳ የእግዚአብሔርን ምሕረት ወደ እኛ የሚያመጣ አባትና ልጅን የሚያስታርቅ እኛን ወደ እግዚአብሔር እግዚአብሔርን ወደ እኛ የሚያመጣ መካከለኛ በመካከል ቆሟል የታረደው በግ። ያን የመጨረሻው መገለጥ ያ ነው። The climax of the Christianity. That is the climax of the Christianity. ሰው እግዚአብሔር ልጅ ኢየሱስ ክርስቶስ ጋር ሲመጣ ነው የኃጢአት ስርየት ምሕረት እግዚአብሔር የሚመራው ይቅር የምትባዩ ዘስት ነች። እንባስ የሚታበሰው እንባይ የሚታበሰው ንስሐዬ ንስሐውን የሚቀበለኝ ክርስቶስ ኢየሱስ በመስቀል ላይ ወደ ሰራው ወደዚህ ምድር የመጣበት በስጋ የተገለጠበት ዓላማ ከሞት የተነሳበትን ያረገበትን አባቱ ቀኝ የተቀመጠበትን ዳግመኛ የሚመጣበት ምስጢር ስረዳው የሚቀጥለውን በሚቀጥለው ያለ። እስከዛ ድረስ ይህንን ተከታታይ ትምህርቶች ሼር፣ ላይክ፣ ሰብስክራይብ በማድረግ እባካችሁ ሌሎችን እንድረሳችሁ፣ እባካችሁ ሌሎችን እንደርሳቸው። ሶሻል ሚዲያው ዓለማዊ ነገር ይዞ እያጣበበ ወጣቱን ተገቢ ወዳልሆነ ነገር ውስጥ እየወሰደው ይህንን ሶሻል ሚዲያ እኛም ደግሞ ተጠቅመን እባካችሁ ሌሎችን እናድናቸው። ስለዚህ የእናንተን ክርስቲያናዊ ሪስፖንሲቢሊቲ ተወጡ። ጌታ አምላክ ይባርካችሁ።